ሰላም ጤና ይስጥልኝ ውድ ዩቲዩብ ተመልካቾቼ እንዴት ናችሁ? እንኳን ወደ ቻናል ተመልሳችሁ መጣችሁ። እንደተለመደው ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ያው እንግዲህ በዚህ ቻናል ሁላችሁም እንደምታውቁት እስከዛሬ የተለያዩ የቢዝነስ አይዲያዎችን ገንዘብ ማግኛ መንገዶችን ያመጣሁላችሁ ነበር። በእነዚህ ቪዲዮዎች ደስተኛ እንደሆናችሁ ተስፋ አድርጋለሁ። ብዙዎቻችሁም ሞክራችኋል ብዬ አስባለሁ። ከዚህ በኋላም ደግሞ በጣም ብዙ የተለያዩ ሀሳቦች አሉኝና ለእናንተ ማስተላለፍ እንፈልጋቸው። ከዚህ ቻናል ጋር አብራችሁ መቆየታችሁን እርግጠኛ ይሁኑ። ለዚህ ቻናል አዲስ ሆናችሁ ሰዎች ናት ይባላለሁ። በዚህ ቻናል የተለያዩ ቢዝነስ አይዲያዎችና ገንዘብ ማግኛ መንገዶችን እያነሳ እንወያያለን። አዲስ ሆናችሁ ሰዎች ከታችን የምትገኘን ቀዩን ሰብስክራይብ የምትለው ምልክት በመጫን የወደሏን ምልክት ክሊክ በማድረግ ኦል የሚለው ኖቲፊኬሽን ላይ በማድረግ ከዚህ ቻናል የሚለቀቁትን እያንዳንዱ ቪዲዮዎች ይከታተሉ። ዛሬ ሌላ የገንዘብ ማግኛ ቪዲዮ ይዤላችሁ መጥቻለሁ። ይሄ የገንዘብ ማግኛ መንገድ አሁን በዚህ ሰዓት ላይ በጣም ብዙ ሰዎች እየሰሩበት ያለ የገንዘብ ማግኛ መንገድ ነው። ብዙዎቻችሁ ሰምታችሁ ልታውቁ ትችላላችሁ። መጽሐፎችን በድምፅ መስማት አሁን ከትንሽ ዓመታት በኋላ በጣም ብዙ ሰዎች እየወደዱት ያለው ነገር ነው። ብዙ ሰው መጽሐፍ ቁጭ ብሎ ከማንበብ ይልቅ በኤርፎን ወይ ደግሞ መጽሐፋችሁን በድምፅ ፕላይ አድርጋችሁ ስራችሁን መስራት ወይ ደግሞ መጽሐፉን እያጫወታችሁ መተኛት የብዙ ሰዎች ልምድ ሆኗል እና ይሄ መጽሐፍን በድምፅ መቀየር በጣም ለብዙ ሰዎች የስራ እድል እየከፈተ ነው በዚህ ሰዓት። አሁን ደግሞ በጣም ፌመስ የሆነ ዌብሳይት አለ አማዞን ኦን የሚያደርገው። አማዞን ላይ እንደምታውቁት ኦዲብል የሚባል የብቻ ሴክሽን አለው፣ የመጽሐፎች የኦዲዮ ሴክሽን አለው። በድምፅ ብቻ መጽሐፎች የምታገኙበት ሴክሽን አለው፣ ኦዲብል ይባላል። ያ ኦዲብል የሚባል የአማዞን ሴክሽን ወይ ደግሞ የአማዞን ፓርትነር ይሄን ዌብሳይት ኦን የሚያደርገው እሱ ነው። ዌብሳይቱ የሚያስተዳድረው እሱ ነው እና እዛ ዌብሳይት ስር ብዙ ሰዎች ገንዘብ እያገኙበት ነው። እና መጽሐፍ ኖሯችሁም መጽሐፋችሁን ወደ ድምፅ መቀየር ከፈለጋችሁ ኦር ደግሞ የሌሎች መጽሐፍን ድምፅ ካላችሁ ወደ ድምፅ መቀየር ትልቅ ስራ እየሆነ ነው ያለው በዚህ ሰዓት ላይ። እና ዛሬ እንዴት አድርጋችሁ መጽሐፎችን በማንበብ እንዴት ገንዘብ ማግኘት ትችላላችሁ የሚለውን እዚህ ዌብሳይት ላይ ወስጄ አሳያችኋለሁ። ሙሉን ቪዲዮን መከታተላችሁን እርግጠኛ ሆኑ፣ ምክንያቱም ያው ሁሉም ነገር አንድ ላይ ሲሆን ነው እና በደንብ የሚገባችሁ። ሙሉን ቪዲዮ መከታተላችሁን እርግጠኛ ሆኑ። አሁንም ይህን ቪዲዮ ላይክ አድርጉት፣ ሼር አድርጉት፣ ብዙ ሰዎች ማየት አለባቸው እና ይህን ቪዲዮ በደንብ ሼር አድርጉት። ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ በደንብ ሼር አድርጉት። ምክንያቱም ብዙ ሰዎች እንደዚህ አይነት ታለንት ይኖራቸዋል። መጽሐፍ ማንበብ የሚወዱ ሰዎች ይኖራሉ፣ ድምፅ ያላቸው ሰዎች ይኖራሉ፣ ወይ ደግሞ መጽሐፋቸውን ወደ ድምፅ ማስቀየር የሚፈልጉ ሰዎች ይኖራሉ እና ይህን ዌብሳይት ሼር አድርጋችሁ ብዙ ሰዎች እንዲጠቀሙበት ማድረግ ትችላላችሁ። ወደ ቪዲዮ እንሂድ። እሺ እንግዲህ ያው ሁሌ እንደተለመደው መጀመሪያ ቀጥታ ጉግል ላይ እንገባለን። ጉግል ብራውዘር ክሮም ላይ ማለት ነው። እዛ ላይ acx.com ብላችሁ ሰርች ማድረግ ነው። ከዛ ያመጣላችኋል እዚህ ጋር ፊት ለፊት ይሄን ዌብሳይት ነው የሚያመጣላችሁ። እንግዲህ ፊት ለፊት እንደምታዩት እዚህ ጋር አውዲብ፣ አማዞን እና አይቱንስ አብረውት የሚሰሩ ድርጅት ነው። ኢንፋክት ኤሲኤክስ ኦን የሚደረገው በአውዲብል ነው። አውዲብል ደግሞ የአማዞን ነው። ስለዚህ ይሄ ዌብሳይት የአማዞን ነው ማለት ነው። ድርጅቱ የአማዞን ነው እና እነዚህ ሶስቱ ድርጅቶች አብረውት ይሰራሉ ማለት ነው። አይቱንስ እንደምታውቁት ያው ሙዚቃዎች የሚሰሙበት ቦታ ነው እና አሁን ደግሞ መጽሐፎችንም ማሰማት ስለጀመረ መጽሐፎችን ማግኘት ይቻላላችሁ አይቱንስ ላይ። ኦዲብል ደግሞ ድምፅ መጽሐፍቶች የሚሸጡበት የአማዞን ዌብሳይት ነው፣ ወይ ደግሞ የአማዞን አንድ ክፍል ነው እና እዛ ላይ ደግሞ ገብታችሁ የድምፅ መጽሐፎችን ማግኘት ይቻላላችሁ። ያው አማዞን ደግሞ የዚህ ኦነር ነው። አማዞን ላይ ቀጥታ ገብታችሁም ኦዲብልን ማግኘት ይችላላችሁ፣ በድምፅ ያሉ መጽሐፍቶችን ማግኘት ይችላላችሁ ማለት ነው። እዚህ ዌብሳይት ላይ የምትመጡበት አንደኛው ዋነኛው ምክንያት ምንድን ነው? የመጀመሪያው ነገር መጽሐፍ ኖሯችሁ መጽሐፋችሁ ወደ ድምፅ ለመቀየር ነው። ቀጣይ ደግሞ ድምፅ ኖሯችሁ የሰዎችን መጽሐፍ ወደ ድምፅ ለመቀየር ማለት ነው። ስለዚህ ለሁለት ነገር ነው ይሄ ዌብሳይት የተቋቋመ። አክቹዋሊ ሌሎችም ብዙ ስራዎችም አሉት። እዚህ ጋር ያሳያቸዋል ሀው ኢት ወርክስ የሚል አለ። ጸሐፊ ከሆናችሁ ተራኪ ከሆናችሁ ኦር ደግሞ አታሚ ከሆናችሁ የማተሚያ ድርጅት ካላችሁ ኦር ደግሞ ኤጀንቶች ከሆናችሁ የተለያዩ የጸሐፊዎች ኤጀንቶች ከሆናችሁ ኦር ደግሞ ስቱዲዮ ፕሮፌሽናል ይላል። እዚህ ጋር የምታያቸው እንግዲህ እዚህ ዌብሳይት ላይ መስራት የምችሉባቸው ዘርፎች ናቸው። ስለዚህ እዚህ ጋር የምታያቸው ሰዎች እንግዲህ የሰሩ ሰዎች ናቸው። እዚህ ዌብሳይት ላይ ብዙ ያገለገሉ ሰዎች ናቸው፣ ብዙ የተጠቀሙ ሰዎች ናቸው ማለት ነው። እዚህ ጋር እንደምታዩት 255,000 መጽሐፎች ደግሞ
ወደ ድምጽ ተቀይረው ገበያ ላይ ውሏል ማለት ነው በዚህ ዌብሳይት ስር። ስለዚህ በጣም ትልቅ ዌብሳይት ነው እና ብዙም ስራ ያለበት ዌብሳይት ነው እና ዋናውን ስቴፕ ላሳያችሁ። እዚህ ጋር ሳይን አፕ ላችሁ መግባት ትችላላችሁ። ሳይን አፕ ከማለቻችን በፊት ግን እዚህ ጋር ያው እኛ አሁን በጽሁፍ ያለውን መጻፍ ወደ ድምጽ ለመቀየር ስለሆነ ናሬተር የሚለውን ክሊክ እናደርጋለን። ያው ለመተረክ ስለሆነ ማለት ነው። ስለዚህ እዛ ላይ የሚያሳያችሁን ስቴፕ እናያለን። ሁለት አይነት ክፍያ አለው። የመጀመሪያው ክፍያ በጨረሳችሁት ሰዓት። አሁን ለምሳሌ መጻፉን 8 ሰዓት የሚፈጅ መጻፍ ሊሆን ይችላል። አንብቦ ለመጨረስ ወደ ድምጽ ቀይራችሁ ለመጨረስ 8 ሰዓት የሚፈጅ መጻፍ ሊሆን ይችላል እና በጨረሳችሁበት ሰዓት ልክ ይከፈላችኋል። የመጀመሪያው ክፍያ እሱ ነው። ሌላኛው ደግሞ ምንድነው? መጻፉ ሽያጭ። መጻፉ ገበያ ላይ ውሎ ከሚያገኘው ሽያጭ ከዛ ላይ መካፈል። ያ ደግሞ ሌላኛው መንገድ ነውና ሁለት አይነት የክፍያ መንገድ አለው። የመጀመሪያው በጨረሳችሁት ሰዓት ነው። ሁለተኛው ደግሞ መጻፉ ከገበያ ላይ ከዋለ በኋላ ከሚያገኘው ትርፍ ትካፈላላችሁ ማለት ነው እናንተ። ስለዚህ እዚህ ጋር ላሳያችሁ። መጀመሪያ ክሬት እንዴት ነው መጀመር የምትችሉት ይላል። ክሬት ፕሮፋይል ይላል። እዚህ ጋር ሳይን አፕ እንዳልኳችሁ ሳይን አፕ አርጋችሁ ፕሮፋይላችሁን አስተካክላችሁ ጀምራላችሁ። ብዙ ሳምፕሎች አሉ። ከነሱ ስቴፕ 2 ደግሞ ከነሱ መርጣችሁ የተመቻችሁን ወደ ድምጽ መቀየር ትችላላችሁ ይላል። ክፍያው ደግሞ እዚህ ጋር እንደምታዩት የመጀመሪያው በጨረሳችሁ ሰዓት ነው እዚህ ጋር እንደሚናገረው። ከዛ ደግሞ እስከ 50% ድረስ ደግሞ ከየሽያጩ ተካፋይ መሆን ትችላላችሁ እና ሁለቱንም መርጣችሁ ቼክ ማድረግ ትችላላችሁ። ሁለቱንም መስራት ትችላላችሁ ማለት ነው። ከዛ ምን ታረጋላችሁ? መጽሐፎቻችሁን ይሄን መስራት ፈልጋለሁ ካላችሁ መጀመሪያ ቴስት የሚያረጋጋችሁ አለ። ያቺን ስክሪፕት አንድ ፓራግራፍ ሁለት ፓራግራፍ አንድ ፔጅም ልትሆን ትችላለች። እሷን ወደ ድምጽ ቀይራችሁ ትልኩላችኋላችሁ ለመጽሐፍ ባለቤቶቹ። ከዛ ከወደዱት በቃ ሙሉን ስሩልን ይሏቸዋል። ከዛ አግሪመንት ፈጽማላችሁ ክፍያው በዛ መንገድ አጀስት ይደረጋል ማለት ነው። ኦፈሩን አክሴፕት ሲያረጋጋችሁ ተስማማላችሁ። መቼ በምን ቀን እንደምታደርሱላችሁ በስንት ቀን ይፈጅባችኋል የሚለውን እሱን ሁሉ ተስማማላችሁ። ከዛ ሪካርዲንጋችሁን ትጀምራላችሁ የቀረውን ትጨርሳላችሁ ማለት ነው። ከዛ መጽሐፉ ላይ ደግሞ ያው አንዳንድ መጽሐፎች ደግሞ የከበዳችሁ ነገር ካለ እዚሁ ራሱ ኦዲብል ያዘጋጃችሁ ሰዎች አሉ። እነሱን አናግራችሁ ከነሱ ጋር አግሪመንት ፈጽማችሁ እንዲጨርሰላችሁ መስማማት ትችላላችሁ። ከዛ ያው ሪካርዲንጋችሁን ጨርሳችሁ ማለት ነው ብራችሁ ይከፈላችኋል። ተመለሳችሁ ደግሞ ወደ ቀጣይ መጽሐፍ ትገባላችሁ። 25 መጽሐፎችን ወደ ድምጽ ከቀየራችሁ በኋላ ኦዲብል አፕሩቭድ ፕሮዲውሰር ትባላላችሁ። በአማዞን አፕሩቭድ የተደረጋችሁ ፕሮዲውሰር ናችሁ ማለት ነው። ከዛ በኋላ ክፍያችሁም $250 በላይ ነው የሚሆነው። በሰዓት የምታስከፍሉት ክፍያ $250 በላይ ነው የሚሆነው እና የዛኔ ጥሩ ገቢ ማግኘት ትችላላችሁ። በጣም ጥሩ ገቢ ማግኘት ትችላላችሁ። አክቹሊ እንዴት አድርጋችሁ ሳይን አፕ አድርጋችሁ እንደምትጀምሩ ደግሞ ላሳያችሁ። እዚጋ ሳይን አፕ ነው የሚለውን ክሊክ ታደርጋላችሁ። ኦልሬዲ የአማዞን አካውንት ያላችሁ ሰዎች ከሆናችሁ በአማዞን አካውንታችሁ ቀጥታ መግባት ትችላላችሁ። እዚጋ ያው እኔ የአማዞን አካውንት ስላለኝ ቀጥታ መግባት ትችላለሁ ማለት ነው። ከዛ ኮንፊርሜሽን ኮድ ይልክላችኋል። ስለዚህ እዚጋ አስገብቶኛል ማለት ነው። ማየት ትችላላችሁ። እዚጋ እያንዳንዱን ነገር ኢንፎርሜሽናችሁን ትሞላላችሁ። ያው እዚጋ ኢትዮጵያ ውስጥ ያላችሁ ሰዎች ኢትዮጵያ መሙላት ትችላላችሁ። እዚጋ ከኢትዮጵያ ውጭ ያላችሁ ሰዎች እዚህ ጋር ሀገሮቹን መርጣችሁ በጣም ብዙ ሀገር ይሰራል እና ብዙ ሀገር ኦፕሽን አለው እና ያው ሁሉንም ሞልታችሁ እዚህ ጋር መስራት ትችላላችሁ ማለት ነው። ይህን ሴቭ ካረጋችሁ በኋላ ያው ወደ ዋናው ፔጅ ያስገባችኋል ማለት ነው። ስለዚህ አሁን ገብቻለሁ እኔ ኦልሬዲ ሳይን ኢን አድርጌ ገብቻለሁ። እዚህ ጋር እንደምታያቸው እዚህ ጋር ሶርት ባይ የሚለውን ኖርማሊ ሞስት ሪሰንት የሚል አለ። እዚህ ጋር ቤስት ሴሊንግ ብዬ አድርጌያቸዋለሁ። ያው ኦልሬዲ መጽሐፎቹ ብዙ ሽያጭ ካላቸው እናንተም ገንዘብ የማግኘታችሁ ኦፕሽን ኦር ደግሞ ገንዘብ የማግኘታችሁ እድል ይጨምራል እና እዚህ ጋር ቤስት ሴሊንግ በሚለው አድርጌዋለሁ እኔ። እዚህ ጋር ፊልተሮች አሉ። ፊልተር ማድረግ የምትችሏቸው ጀነር እዚህ ጋር የሚለውን ክሊክ ስታደርጉት ምን አይነት መጽሐፍ ነው የምትወዱት እነሱን መምረጥ ትችላላችሁ። አርት ኢንተርቴንመንት፣ ቺልድረንስ ቡክ፣ ሆም ኤንድ ጋርደን፣ መኒ፣ ፋይናንስ፣ ሳይንስ፣ ኢንጂነሪንግ ከእነዚህ ውስጥ መምረጥ ትችላላችሁ። ስፖርት፣ አውትዶርስ አሁን ለምሳሌ ስፖርት ብዬ ልምረጥ ነኝ። እዚህ ጋር እንደምታያቸው እነዚህ መጽሐፎች አመጣልኝ በዚህ። ከዛ ጀንደር የሚላል ጀንደሩን እኔ ወንድ ስለሆንኩኝ ሜል ብዬ ሞላዋለሁ። አፕላይ ሳደርገው ፊልተር እያደረጋቸው ይሄዳል። አያችሁ አይደል? አሁን አጠፋቸው ሜል ሆኖ ስፖርትስ ደግሞ የለም ማለት ነው። ፊልተራችሁን ሪሴት ፊልተር ብላችሁ ማድረግ ትችላላችሁ። እዚህ ጋር የተለያዩ ኮምፐንሴሽን እዚህ ጋር ይወላችሁ። ፐርፊኒሽ ዳወር ከ50 እስከ 100 ፐርፊኒሽ ዳወር እንዳልኳችሁ በጨረሳችሁት ሰዓት የሚከፍላችሁ ነው። ዝቅተኛው እንደምታዩት እዚህ ጋር ከ50
እስከ 100 ዶላር per finish tower የሚከፈላችሁ። እዚህ ጋር ደግሞ ያው እንደምታያቸው ትላልቅ ክፍያ የሚያገኙ ሰዎች አሉ። per finish tower እስከ 100 ዶላር ድረስ የሚያገኙ ሰዎች አሉ። royalty share የሚለውንም ክሊክ እናደርጋለን። ስለዚህ ክፍያቸውን የተረጋገጡትን መጻፎች ለማግኘት ማለት ነው። እዚህ ጋር ከ50 እስከ 100 ዶላር የሚከፍሉ አልኩኝ ፊልተሩ ላይ እና ከ50 እስከ 100 ዶላር የሚከፍሉ መጻፎች ናቸው እነዚህ። per finish tower ከ50 እስከ 100 ዶላር ለመክፈል ፈቃደኛ የሆኑ ሰዎች ናቸው መጻፎች ናቸው። ያው እዚህ ጋር audition script ይላል። እዚህ ጋር እንደምታዩት ያው እቺን ነው አንብቡ የሚለው። እቺን ታነቡና እዚህ ጋር የምታዩትን ታነቡና ይሄን ካነበባችሁ በኋላ voice record ያረጋችሁን በስልካችሁ ኦር ደግሞ ማይክሮፎን ያላችሁ ሰዎች በማይክሮፎን ያው የበለጠ ጥራት ስለሚኖር ወይ በማይክሮፎን ወይ ደግሞ በስልካችሁ ሪከርድ ካረጋችሁ በኋላ ያው ጸጥ ያለ ቦታ ገብታችሁ ሪከርድ ካረጋችሁ በኋላ ትልኩላችኋላችሁ ለነይ ሰዎች። ያው እዚህ ጋር choose a file from your computer ይላል። ብራውዝ ብላችሁ ሰርች ታረጉትና ሪከርድ ያረጋችሁትን submit audition ብላችሁ ለሰዎች ትልኩላችኋላችሁ። ከወደዱት ወደነዋል ሙሉን ጨርሱት ይሏችኋል። ሙሉ መጻፍ ይልኩላችኋል። ከዛ በኋላ ክፍያችሁን ተስማማላችሁ። መጻፉን ወደ ድምጽ ከቀየራችሁ በኋላ ሙሉን ክፍያ ተቀበላላችሁ ማለት ነው። እና እንደዚህ መስራት ይችላልላችሁ። እዚህ ጋር ታይትል ፊልተር የሚለው ፊክሽን ነው ነን ፊክሽን ላንጉጅ መምረጥ ይችላል። እንግሊሽ፣ ፍሬንች፣ ጀርመን፣ ስፓኒሽ ከነዚህ መጻፎች መምረጥ ይችላልላችሁ። አክሰንት አክሰንት የምን አይነት አክሰንት እንደሆነ የኤዥያን፣ አሜሪካን፣ አፍሪካን በተለያየ አክሰንት መጻፎች ስላሉ አክሰንት መርጣችሁ በተለያየ አክሰንት ሪከርድ ማድረግ ይችላልላችሁ ማለት ነው። የቮካል ስታይል ደግሞ ያው እዚህ ጋር የምታያቸው መምረጥ ይችላልላችሁ። ኤጅ ቮይስ ኤጅ ይላል ያንግ ትዊን አደልት ሚድል ኤጅድ እንዳለ። እነዚህን ፊልተር ካረጋችሁ በኋላ ለእናንተ የሚስማማችሁ መጻፍ ፊልተር አርጋችሁ ማግኘት ይችላልላችሁ። ይሄ ዌብሳይት በዚህ ሰዓት በጣም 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 ታዋቂ የሆነና ብዙ ሰዎች ገንዘብ ያገኙበት ያለ ዌብሳይት ነው። እንግዲህ ዛሬ ነገሳትሉላችሁም እዚህ ዌብሳይት ላይ በዛሬ ፍላጎት ያላችሁ ሰዎች አሁን መጻፍ መታነቡ ሰዎች ትኖራላችሁ። መጻፉ ደድምጽ እየቀየራችሁ ያላችሁ ሰዎች ትኖራላችሁ። ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ያላችሁ ሰዎች ይሄን ስራ እንድትሰሩት በጣም በጣም አበረታታለሁ። እንደምታዩት እስከ 1000 ዶላር ድረስ በሰዓት የሚከፈላችሁ ሰዎች አሉ እዚህ ዌብሳይት ላይ። ምንም ነገር የኛ ፍላጎት ነው እንጂ ሁሉም ነገር ላይ ሰክሰስፉል መሆን ይቻላል። በተለይ ደግሞ ኢንተረስቱ ካለ ይሄን ስራ ዛሬ ነገ ሳትሉ ጀምሩላሉ። እንግዲህ ተመልካቾቼ ለዛሬ ነበረኝ ቪዲዮ ይሄን ይመስል ነበር። ብዙዎቻችን እንግዲህ መጻፎችን ልንወድ እንችላለንና እነዚህ መጻፎች በደምጽ ደግሞ ስንሰማቸው የበለጠ መጻፍ እንድንወድ የሚያረገን መንገድ ነው አሁን እየመጣ ያለውና ያስደስታል። በዚህ ደግሞ ገንዘብ ማግኘት በምትወዱት ነገር ሰርታችሁ ገንዘብ ማግኘት ያስደስታልና ያው እንግዲህ መጻፍ ማን በምትወዱ ሰዎች ይሄ ለእናንተ የሚሆን ትልቅ ስራ ነው። በጣም ብዙ ገንዘብ ማግኘት የሚቻልበት ስራ ነውና ያው ዛሬ ነገ ሳትሉ እዚህ ዌብሳይት ላይ ሳይን አፕ አድርጋችሁ ስራችሁን መጀመር ትችላላችሁ ማለት ነው። ያው እንግዲህ ሁሌም እንደምላችሁ ቪዲዮውን ላይክ አድርጉ፣ ሼር አድርጉ፣ ቻናሉን ሰብስክራይብ አድርጉ። በቀጣይ ደግሞ ራሱ ይሄን መንገድ እንዴት አድርጋችሁ እነዚህን በጽሁፍ ያሉትን መጻፎች ወደ ድምጽ መቀየር እንደምትችሉ የራሳችሁን ድምጽ አጠቀሙ እንዴት ወደ ድምጽ መቀየር እንደምትችሉ ሌላ ቪዲዮ ይዤላችሁ መጣለሁ። ቀለል ያለ መንገድ ይሄን ስራ ለመስራት ሌላ ቪዲዮ ይዤላችሁ መጣለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።